ديناتشو يا شانال اتشن تكاتاتايوچ بزاري فيدي يجيلاچو يا قربوت بوينتوچن ديت انتربوليت اندمن ادرك كمناقاچون نون بوينتوچ يمناقاچون نون بوينتوچ ديت انتربوليت ادرغن ماغنيت نشلالن اليفيشناچونم بوزيشناچونم سلازي اسونو لاساياچو نو اي فيديو ازاجاچوت ቻናላችንን ሰብስክራይብ ያደረጋችሁ ሰብስክራይብ ማድረግ ያረሳ ላይክ ሼር ኮሜንት ካላችሁ በኮሜንት ብቻ ላይ አስቀምጡልን ወደ ዛሬው ትሬኒንጋችን እንሄዳለን ምንድነው ለምሳሌ ይሄ ዲዛይን የተሰጠው ለኮንስትራክሽን አገልግሎት እንዲውል ተደርጎ የተዘጋጀ ዲዛይን ነው ስለዚህ በዚህ ዲዛይን ላይ በየ 10 ሜትር ኢንተርቫል የተከፋፈለ ግሪድ ነው ይሄ ግሪድ ለኮንስትራክሽን እንዲመች ወደ 5 ሜትር ኢንተርቫል ተቀይሮ ፖይንቶቹ ዳታ ለማግኘት ነው ስለዚህ ይሄን ዳታ ለማግኘት በኢንተርፖሌሽን ሜተድ ተጠቅመ ሲቪል 3D ኢንተርፖሌሽን ሜተድ አለው ፖይንቶቹ ክሬት ለማድረግ ስለዚህ በዛ መልኩ እንጠቀማለን ማለት ነው ስለዚህ እዚያው ሳይት ላይ ምን ይኖርናል እነዚህ ምን ናቸው ዲዛይን ፖይንቶች አሉ የዲዛይን ሌቨል ፖይንቶች ናቸው ስለዚህ እነዚህ ዲዛይን ፖይንቶች ለኤክስካቬሽን ናቸው የተቀመጡ ዲዛይን ፖይንቶች ናቸው እነዚህ የዲዛይን የኮንስትራክሽን ሌቨል ቦተም ሌቨል ነው ስለዚህ አሁን ለምሳሌ ተመሳሳይ ፖይንት ያለባቸው ይሄ ተመሳሳይ ግሪድ ላይ ያለ ፖይንት ስለሆነ እንደምናየው ተመሳሳይ ኢሊቬሽን ሌቭል ነው ያለው ስለዚህ ይሄንን አሁን በየ 10 ሜትር ከፋፍለን ፖዚሽናል ዳታዎችን ማግኘት ይችላል ማለት ነው ስለዚህ ቀጣ ምን አደርጋለን እዚሁ ሆም ታብ ላይ ከፈልጋችሁ እዚህ ፖይንት ስለታችሁ ወይ ዲክሬሽን ተስተላታ አለ ማለት ይችላልላችሁ አለበለዚያ ግን ቱል ስፔስ ባር ላይ ገብታችሁ ፕሮስፔክተር ላይ ፕሮስፔክተር ራይት ክሊክ ክሬት ብላችሁ ማምጣት ይችላልላችሁ ስለዚህ እንካ መጣችሁ በኋላ ቀጥታ ምን ነው ታደርጉት እዚህ ጋር ይሄ የፖይንት ኢንተርፖሌሽን ምን ሰራበት ሜትር ነው ለእናንተ ቀለል እንዲላችሁ በዲስታንስ እና በኢንተርፖሌት እና ኢንክሪመንት ዲስታንስ የሚሉትን እነዚህ ሁለቱን በዚህ ቪዲዮ አሳያችኋለሁ የመጀመሪያው ኢንተርፖሌት በሚለውን ሞክ እንየው ኢንተርፖሌሽን ላይ ምን ይላችኋል ግድ መፍጠር አለባችሁ የራሳችሁን ፖይንት መፍጠር አለባችሁ ማለት ነው ኢንተርፖሌሽን ስለዚህ ምን ይላችኋል ለምሳሌ እዚህ ጋር አሁን እኛ መስራት እንፈልገው በእነዚህ መካከል በዚህ ፖይንትና በዚህ ፖይንት መካከል መሃል ላይ ያሉትን ኢንተርፖሌት እንዲያደርግልን ነው ማፈልገው ስለዚህ ኢንተርፖሌት እንዲያደርግልን ስለሆነ ማፈልገው ሶሪ ኢችን ፖይንት ሞዲ�ይ እንዲላርጋት ኤዲት ፖይንት ላይ ገብተ ቱቶነች እዚህ መጨረሻ ላይ እሺ ስለዚህ ይሄንን እነዚህ ሁለቱን ነው ኢንተርፖሌት ማድረግ ማፈልገው ቀጥታ እዚህ ጋር ገብተናል ገብተናል ኢንተርፖሌት ስለዚህ ፖይንቶችን የራሳችን ዲቪስሪ ዲ ፖይንት ስታይሎች መፍጠር አለብን ማለት ነው ስለዚህ የመጀመሪያው ፖይንት ለምሳሌ ይሄን እንመረጥላለን ፒኬ ፈርስት ፖይንት ይለኛል ይሄን መረጥኩለት እዚህ ጋር አሁንም ፒኬ ሰከንድ ፖይንት ኦብጀክት ይለናል ሰከንድ ፖይንታችን ይችላል ይሄን መረጥን ከዛ ነምበር ኦፍ ፖይንት ምን ያህል ፖታር መከፋፍላላችሁ ነው ፖይንቶችን ማስቀመጥላችሁ ነበር ፖይንቱ ብዛቱ ስንት ነው ስለዚህ እኛ አሁን እዚህ ጋር ይሄ በየ 10 ሜትር ስለሆነ በየ 5 ሜትር እንዲቀመጥልን ይፈነግነው ስለዚህ 1 2 3 አራት አምስት ስድስት ሰባት ቦታ እንደስከመጣ ፈልገው ስለዚህ 7 7 ቢዚ ላይ ተፈልታለሁ ኢንተር ልለዋለሁ ከዛ ምን ይለናል ኦፍሴት ኦፍሴት ደግሞ ከዚህ ፖይንቱ ከላይ ነው ኦፍሴት ምን ያለ ሄጀራ ከመጣላችሁላችሁ 0 ነው አሁን እዛ ላይ ነው ፈልገውኛ ኢንተር ልለዋለሁ ፖይንት ዲስክሪፕሽን ይለናል እዚህ ለምሳሌ ይሄንን ምን እንበለው ዲዋን እንበለው ዲዋን ብለን ዲስክሪፕሽን እንስጠው ማለት ነው ከዛ ኢንተር እንበለው
አያችሁት እዚህ ጋር አስቀምጣለን ማለት ነው። አሁን ኢንተር ኢንተር ያደረግን በዲዋን ይሄን ያስቀምጣልናል ማለት ነው። አስቀምጣለን ሰባት ቦታ እንደዚህ አርጎ ፖይንቶችን አስቀምጣልን ማለት ነው። ስለዚህ ይሄ አንደኛው ሜካኒዝም ነው። ይሄ ለምሳሌ አሁን ተመሳሳይ ኢሌቬሽን ስላላቸው አያችሁ 18 12 22 የዚህ ሲሆን ፖይንት 18 21 8 ስለሆነ በዚህ መካከል ላይ ኢንተርፖሌት ሲያደርግልን አያችሁ የሚሰጠን ዳታ እዚህ ያለውና ዲዛይን ሌቭል ላይ ያለው ዳታ የተቀመጠው ዲዛይን ተብሎ የተቀመጠው ኢሌቬሽን ኦልሞስት ተመሳሳይ ነው ማለት ነው። ስለዚህ በዚህ አይነት መልኩ ይህን ኢሌቬሽኖች እንደዚህ አድርጋችሁ ሌቭል ማድረግ ትችላላችሁ፣ ማስቀመጥ ትችላላችሁ ነው። አሁን ሌላኛው ደግሞ ምንድነው በምን እንጠቀማለን? ለምሳሌ የግሬድ ቢኖረስ ለምሳሌ ግሬድ ያለው ፓርት ቢኖረን ረዥም ሆኖ ተመሳሳይ ግሬድ ለምሳሌ በ2% ሊሆን ይችላል፣ በ3% ሊሆን ይችላል። ብቻ ኢሌቬሽን ዲፈረንሳቸው መሀል ላይ ተመሳሳይ የሆነ ማለትም ስሎፑ ተመሳሳይ የሆነ ፖይንት ቢኖረን እንዴት ነው ይህን ኢንተርፖሌት አሁን ለምሳሌ እዚህ ጋር በዚህ ፖይንት በዚህ ፖይንት በዚህ ፖይንት መካከል ያለው የግሬድ ዲፈረንስ ተመሳሳይ የግሬድ ዲፈረንስ ስለሆነ መሀል ላይ ያሉትን ኢንተርፖሌት እንዴት እናደርጋቸዋለን ነው። ይህንንም በዚያው መልኩ ትሄዱና ኢንተርፖሌት ላይ ትገቡና ትመጣላችሁ። ፒክ ዘ ፈርስት ፖይንት ይላቸዋል። ፒክ የፈርስት ፖይንት ፈርስት ፖይንታችን ይሄ ነው። ሰከንድ ፖይንታችን ይሄ ነው ይሄ ነው። ከዛ ነምበር ኦፍ ፖይንት ይለናል። ነምበር ኦፍ ፖይንት አሁን ስንት ነው የምፈልገው በየአምስት ሜትር ስለሆነ እዚህ ጋር አንድ፣ እዚህ ጋር ሁለት፣ እዚህ ጋር ሶስት ነው እንደስከምለት። ስለዚህ ስሪ ይለዋለሁ፣ ኢንተር ይለዋለሁ። ከዛ ኦፍሴት ይለኛል። ኦፍሴታችን ዜሮ ነው። ዲስክሪፕሽን ይለኛል። ኢዋን ልበለው፣ ኢዋን ልበለው እና ኢንተር ኢንተር ኢንተር። ሶስት ቦታ ስለሆነ ጨረስን፣ አለቀ ማለት ነው። ስለዚህ በመሀል ላይ እነዚህ ፖይንቶች ኢንተርፖሌት አድርጎልናል። አሁን ልክ እዚህ ጋር መተን ስናየው ከዲዛይን ሌቭላችን ጋር እኛ ኢንተርፖሌት ያደረግነው ፖይንት ልክ ነው ማለት ነው። 18 10 42 ነው። እዚህ ላይ 18 10 42 ነው። ስለዚህ ይህንን ፖይንት ኤክስፖርት ማድረግ እንችላለን ማለት ነው። ስለዚህ ሌላኛው አንደኛው በዚህ አይነት መልኩ ነው። ምናልባት ፖይንት ደግሞ ክሬት ላላደረጋችሁ ሰዎች ደግሞ ሌላኛው እዚህ ላይ ገብታችሁ ምንድን ነው ኢንተርፖሌሽን ኢንክሪመንት ዲስታንስ የሚላለ ዲስታንሱን ስፔሲፋይ እያደረጋችሁ ኢንተርፖሌሽን የምትሰሩለት ማለት ነው። ይህን ተጫኑት አላችሁ ምን ይላችኋል? ልክ እዚህ ላይ ስመጡ ስፔሲፋይ ፈርስት ፖይንት ይላችኋል። ፈርስት ፖይንት ፖይንቱ ነው ሎኬት እንድታደረጉለት ነው ይፈለግ። ስለዚህ ለምሳሌ እዚህ ጋር እንምጣና ክሊክ ላደርግለት። ከዛ ስፔሲፋይ ኤሌቬሽኑ ፈርስት ፖይንት ፈርስት ፖይንታችን ይችኛ 18 12 ነጥብ 172 ኢንተር። ከዛ ስፔሲፋይ ሰከንድ ፖይንት ይለኛል። ሴከንድ ፖይንታችንም ለምሳሌ ይሄ ነው ብዬ ስፔሲፋይ ላደርግለት። የዚህንም ምን ይላቸዋል? ስፔሲፋይ አን ኢሌቬሽን ፎር ዘ ሰከንድ ኮንትሮል ፖይንት ወይም ዲፈረንሱን አለበለዚያ ደግሞ ስሎፑን ወይም ግሬድ ማስገባት ትችላላችሁ ማለት ነው። ስለዚህ ከሶስት አንዱ ያላችሁን ሪዛልት እኛ ኢሌቬሽኑ ስላለን ኢሌቬሽኑን ማስገባት ይችላል። 18 12 ነጥብ 172 ኢንተር ስንለው ይሄን ይመጣል። ከዛ ምን ይላቸዋል? አሁን ቅድም በቅድሙ ፖይንት እና በአሁኑ ፖይንት መካከል በየስንት ሜትር ኢንተርቫል ነው? አሁን ዲስታንስ ቢትዊን ፖይንት ስለሆነ በየስንት ሜትር ኢንተርፖሌት እንዲያደርግላቸው ነው ፈልጉት። በየ 5 ሜትር ሊሆን ይችላል። ስለዚህ እዚህ ጋር ምን ዲስታንስ ቢትዊን ቱ ፖይንት ሲላችኋል አምስት ትሉታላችሁ ኢንተር። ከዛ ኦፍሴት ላችኋል ዜሮ። ዲስክሪፕሽን ላችኋል ለምሳሌ ኤፍ ዋን ሊሆን ይችላል። ኤፍ ዋን ልበለው ና ኢንተር ኢንተር። ያዚ እዚህ ጋር ክሬት እያደረገ ነው። አሁንም ዲስክሪፕሽን አስገቡልኝ ይላል። የተለየ ዲስክሪፕሽን ካላችሁ ዲስክሪፕሽን የተለየ ዲስክሪፕሽን እያስገባችሁ ያዚ በዚህ አይነት መልኩ ፖይንት ክሬት ያደርግልና ጨረሰ ማለት ነው። ያቸው ተመሳሳይ ነው። ይሄን ዳረኛው ላይ ያለው ኢሌቬሽን እና እዚህ ዳረኛው ላይ ያለው ኢሌቬሽን ተመሳሳይ ስለሆነ ሁሉም በመሀል ያሉት ኢንተርፖሌት ያደረጋቸው ኢሌቬሽኖች እነዚህ ተመሳሳይ ናቸው። ስለዚህ በእንደዚህ አይነት መልኩ እንትናችሁን ታዘጋጃላችሁ፣ ኢንተርፖሌት ታደርጋላችሁ። የምትፈልጉ ሳይት ለኮንስትራክሽን ሬዲ የሆነውን ሳይት
እሱም በእንደዚህ አይነት መልኩ በኢንተርፖሌሽን ላዘጋጁት እና ቀጥታ ምን ትገባላችሁ፣ አሁን ይህን ዳታ ስለሚፈልጉ ኤክስፖርት ማድረግ በኤክሴል ለሰርቬሩ መስጠት ወይም ለግሬድ ቼከሩ መስጠት የምፈልግ ከሆነ ለሌቭል ማ መስጠት የምፈልግ ከሆነ በዚህ አይነት መልኩ ዳታውን እንትናደርግ እና እዚህ ላይ ኦል ፖይንት እንገባና ኤክስፖርት እንብላለን ወይም ኤዲት ፖይንት ብለን ቼክ እናደርገው። እዚህ ላይ ያቸው ማለት እዚህ ላይ ቅድም ዲዋን ኢዋን ኤፍ ዋን ብለን የሰጠናቸው እነዚህ ፖይንቶች አሉ ማለት ነው። እነዚህ ፖይንቶች ሽፍት ተጭነን ይህን ጫንና ይህንን ኤክስፖርት ማድረግ ይችላል። ኤክስፖርት ወደምፈልገው ቦታ ዴስክቶፕ ላይ ሊሆን ይችላል። እዚህ ጋ እንትን እንመርጥለታለን፣ ፋይል ፎርማቱን እንመርጥለታለን። ከዛ ዴስክቶፕ ላይ ለምሳሌ ሰርቬ ዳታ ሰርቪ ሌቭል ምለው ሌቭል ምለው ሴቭ ኦፕን ኦኬ ምለው ከዛ ዲስክቶፕ ላይ ስንሄድ እናገኘዋለን ማለት ነው። ያችት በዚህ አይነት መልኩ ኖርዚንግ ስቲንጉ ኢሊቬሽኑ በእንደዚህ አይነት መልኩ ተቀምጦልናል። ከፈለግን ካርዱን መስጠት ከፈለግን ካርዱን እንሰጠዋለን። ካርዱን መስጠት እንችላለን። ካርዱን መስጠት እንችላለን። እዚህ ላይ ስኬላችሁን ተስተካክሉትና ከዛ በፈለጋችሁት መልኩ ኖርዚንጉ ሚስቲንጉ እንዲታይ ያደርጋችሁ እዚህ ላይ ይህን ዳታ ኤክስፖርት ማድረግ ትችላላችሁ ማለት። ስለዚህ በዚህ አይነት መልኩ ኢንተርፖሌት የተደረጉ ዳታዎችን መጠቀም እንችላለን ማለት ነው። ስለዚህ ይህን ይመስላል። አይሆፕ እንደወደዳችሁ ተስፋ አድርጋለሁ። ግን ሁልጊዜ ጥንቃቄ ማድረግ ያስፈልጋል። እንደዚህ ኢንተርፖሌት ስታደርጉ ኢንተርፖሌት ያደረጋችሁት ዳታ ከዲዛይኑ ጋር ትክክል መሆኑን ማረጋገጥ ያስፈልጋል። ስለዚህ ይህን ይመስላል የዛሬ ቪዲዮ። አይሆፕ እንደወደዳችሁ ተስፋ አደርጋለሁ። ቻናላችንን ሰብስክራይብ ማድረግ አይረሳ፣ ኮሜንት ሼር ማድረግ ያሰረ ለሌሎች እንዲደርስ ቪዲዮ አፕሎድ ሳደርግ እንዲደርሳችሁ ኖቲፊኬሽን አይኮን መጫን አትርሱ። አመሰግናለሁ። በኔክስት ቪዲዮ እንገናኛለን። ክብረት ይስጥልኝ።